አሁንስ ያሳዘነኝ የመጣው ሁለት ነገር ነው። አንድ እነዚህ ስኪም እና ስካሞች ያጠቁ ያሉት ከማህበረሰቡ ላይ የለላቸው በመሆኑ፣ ሁለተኛ ደግሞ በጣም ያሳዘነኝ ያለው ነገር እየወጣባቸው ያለው ገንዘብ በደንብ ሚገርም ካምፓኒ በጣም ብዙ ኢትዮጵያውያዎችን ህይወታቸውን ሊለውጥ የሚችል ገንዘብ ነው እየወጣባቸው ያለው። የፍቅር ማድሚ ባለውን ካምፓኒ ብለው ራሳቸውን የሚጠሩ እንዲሁም ደግሞ የተለያዩ ላይሰንሶችን የሚያሳዩ ካምፓኒ አለ። ካምፓኒው በጣም ያው ኦሬዲ በሰሯቸው ቪዲዮዎች ስለ ወርክስ ኦን ሰርቻለሁ፣ ስለ HDU፣ ስለ ብሬክትሩ፣ ስለ ብዙ ሰርቻለሁ። አንዳንዴ ኮሜንት ሴክሽን ላይ ያለው ሪኩዌስት ታረጋላችሁ እስቲ ስለ ወርክስ ኦን እንሰራለን ብላችሁ መጀመሪያ ቻናሉ ላይ ሄዳችሁ ያሉትን ቪዲዮችን ተመልከቱ። በጣም ኢዚ ነው እንደዛ ለማድረግ። ከዛ ውጪም ደግሞ እስቲ ትክክለኛ ኦንላይን ስራ አሳየን የሚለውም ጥያቄ ይደጋገማል። እነሱንም ጥያቄዎችን go and check the videos ምክንያቱም ከትንሽ ጊዜ በፊት የሰራሁት ቪዲዮ አለ። እነተኛ ኦንላይን ስራ የሚል ቪዲዮ ሰርቻለሁ። እሱን ቪዲዮ ቼክ አርጉት። so የፍቅር ማድን እኔ actually ቪዲዮ ልሰራበት ሐሳብ አልነበረኝም። so ቪዲዮ በጣም አጭር ነው የሚሆነው። ለሰራበት ያላሰብኩበት ምክንያት እስካሁን ድረስ ፖንዚ እና ፒራሚድ ስኪም የመሳሰሉ ነገሮችን አንደርስታንድ እናረጋዋለን በያስብ ያለው ግን it turns out no እኛ ልንረዳው አልቻልንም። አንዳንድ ኮሜንቶች እንደሚያመላክቱት እነዚህ ስካም እና ስኪሞች ውስጥ እየገቡ ያሉ ሰዎች ምን እየሰሩ እንደሆነ በደንብ ያውቁታል የሚል ነገር እየተመለከትኩ ነውና እሱን ነገር ያመንኩት እየመጣው ነው። ብዙ ሰው ኦሬዲ ያውቃል እና ደግሞ አንዳንድ ሰው ደግሞ በጣም በቀላል በትንሽ ነገሮች ይሸወዳል። so business license ያለው መሆኑን ቼክ አርጉ ሲባል በተለያዩ ሚዲያዎች እንሰማለን። ሰሞኑን ላይሰንስ መኖሩ ያንን ነገር ስካም ወይ ፒራሚድ ስኪም ወይ ፖንዚ ስኪም አይደለም ማለት አይደለም። አብዛኞቹ most of the civilized world ወይ ማለት የሰለጠኑ ዓለም ላይ ያሉት ፒራሚድ እና ፖንዚ ስኪሞች ላይሰንስ አላቸው ምክንያቱም ኦፕሬት ማድረግ አይችሉም ቢሮም አላቸው። ያንን የሚሰበስቡትን ገንዘብ መጠኑን አንደርስታንድ እንድታረጉ ፈልጋለሁ ምክንያቱም እየተሰበሰበ ያለው ገንዘብ ቀላል ገንዘብ አይደለም። ያን ገንዘብ ከተሰበሰበ በኋላ ደግሞ ከሀገር መጥፋት ቀላል ነው። so እንዴት ቢሮ ይኖራቸዋል የሚለውን ነገር እሱን እንደ እምነት አትዩት። ፖንዚ ስኪም ምን እንደሆነ ዛሬ ላይ በቀላሉ እና በሲምፕል መንገድ እነግራችኋለሁ። ፖንዚ ስኪም ማለት በጣም በትንሽ ኢንቨስትመንት ምንም ወይም በጣም ትንሽ ሪስክ ያለው ብቻ ሲሆን ቶሎ ብዙ ሀብትን ማከማቸት የምትችሉበት ቢዝነስ ተብሎ ነው የሚነገራችሁ። ግን እውነታው ምንድነው? አንድ ኢንቨስተር አለ ይመጣል ገንዘቡን ይሰጣል። ከዛ በኋላ ደግሞ ሁለተኛና ሶስተኛ ኢንቨስተር ሲመጣ የሁለተኛና የሶስተኛው ኢንቨስተር ከመደበኛው ገንዘብ ጋር ይመለስለታል ለአንደኛው መጀመሪያ ለገባው ሰውዬ። ከዛ በኋላ አተረፍኩ ሲል መልሶ ገንዘብ መክተቱ አይቀርም እያለ ያድጋል። ከዛ በኋላ አምስትና ስድስት ሌላ ሰዎች ሲመጡ ሁለተኛና ሶስተኛ ላይ ተመዝግበው የነበሩት ሰዎች ይሰጣቸዋል ብር። ከዛ በኋላ ቢልድ ያደረጉ ይሄዳሉ ትረስት። ከዚህ በፊት ይሄን ነገር በሰሱ ጠቅሰናል ሌላ ቪዲዮ ላይ። ከዛ በኋላ ምን ይከሰታል? ያው ኤግዚት ስካም የሚለው ሳይድ ላይ ይመጣል። that means እልም ብሎ ይጠፋሉ። የፍቅር ማድ የሚባለው ያው ቮይሶች አሉ እንደ ትምርታዊ ነገር እሱን አንድ በአንድ ያዳመጥን በንገመገማቸውና የቱ ጋር ስተቱ እንዳለ በጠቅስ ደስ ይለኝ ነበር ግን አራዳዎች ናቸውና ዩቲዩብ ላይ እንዳናቀርብ በስተጀርባው ኮፒራይትድ የሆነ ሙዚክ ለቀዋል። የሰሞት አንደኛው ቮይስ ሜሴጅ ምንድነው የሚያመላክተው? ሰው ይሄንን ነገር ፒች ስታረጉ ያለ ስላይድ እንዳታረጉ ከልክለናል ምክንያቱም ብዙ ሰው በደንብ አንደርስታንድ ሳያደርግ እኛ ኢትዮጵያኖች ነን መተጋገዝ አለብን ራሳችን መለወጥ አለብን የሚለውን ነገር ፕሪች ያደርጉ ነው። ከዚህ በፊት ከ ሞቲቬሽናል ስፒኪንግ ጋር ያያያዝኩትን ነገር የሚያጣቀስ ነገር ነው ይሄም ቢሆን ማለት ነው። ሰው ከዚህ ቀጥሎም ሌላ ተጨማሪ ምን ያደረገ ነው? ሁለት ሰዎችን ብቻ ነው የምታመጡት። by the way typically ሆነ ፒራሚድ ስኪም አምስት ሰዎችን ይዛችሁ ነው የሚለው። አምስት ሰው ይዛችሁ ስትመጡ 14ኛ ዙር ላይ ሲደርስ የዓለሙ population በጠቅላላ ገብቷል ማለት ነው። ገንዘቡ እየመጣ ያለው ከስራ አይደለም እንደምታውቁት። ስራው ምንድነው ተብሎ ሲጠየቅ ሰው ይዞ መምጣት የሚለውን ነገር ነው የሚጠቅሱትና ከዛ በኋላ እቁብ ነው የሚለውን ነገርም ሰምቻለሁ። እቁብ ያው እንግዲህ ፈረንጁ ለአበሾቹ እቁብ ምን እንደሆነ ሲያስረዳ ትንሽ ይከብዳል ግን እቁብ ማለት እንግዲህ ብር ታመጣላችሁ ታስገባላችሁ ከዛ በኋላ ሌላ ሰውም ይመጣል ያስገባል እያለ ሁላችሁም
የተሰበሰበውን ገንዘብ እስክታገኙ ድረስ ተራችሁን ተጠብቃላችሁ። ግን መጨረሻ የመጣው ሰውዬ ብር ሳይሰጠው አይቀርም ወይም እቁቡን ለመቀበል ሌላ ሁለት ሰዎችን ማምጣት አለበት ሚል መስፈርት የለም። ሰው እቁብ አይደለም ይሄ ነገር። ገንዘቡን እየሰበሰቡ ያሉት ካላ ያሉት ሰዎች ናቸው። ፒራሚድ ስኪም እና ፖንዚ ስኪም ባጭሩ ይሄንን ይመስላል። ቪዲዮን ላረዝመው አልፈልግም፣ ምክንያቱም ይሄ ቪዲዮ ብዙ ሰው ጋር መድረስ አለበት ብዬ አስባለሁ። ምክንያቱም በጣም እየበዛ ነው ይሄ ነገር። የፍቅር ማድ በአእምሮ ባለቤትነት ተመዝግበናል ብሎም ያቀረቡት ዶክመንት አለ። ዶክመንቶቹ ባይ ዘ ወይ በጣም ዲስቶርት ናቸው፣ ተለጥጧል። እንዳልኳችሁም ደግሞ ዶክመንቱ ዳዝንት ሚን ኤኒቲንግ፣ ቢዝነስ ሞዴል ነው ማየት ያለባችሁ። ቢዝነስ ሞዴል ማለት ገንዘብ የሚመጣው ከምንድን ነው? ፕሮዳክቱ ምንድን ነው? ፕሮዳክት ያለውም ፒራሚድ ስኪሞች አሉ። ለምሳሌ እንደነ ቴያንስ አይነት። ቴያንስ አሁን የማይሸጥ ፕሮዳክት ነበራቸው። የእናንተ ገንዘብ ማግኘት ሌላ ሰውን ማምጣት ላይ ዲፔንድ የሚያደርግ ከሆነ ስራ ሊሆን አይችልም። ይህንን ነገር ሁሉም ጊዜ እንድትይዙ ትፈልጋለሁ። ሶ ማንም ሰው ቢዝነስ ወይም ኢንቨስትመንት ፒች ሲያደርጋችሁ ማየት ያለባችሁ ስራው ምንድን ነው። ከእንደዚህ አይነት ካምፓኒ ጋር እንሰራለን ብሎ አንዳንድ ሰዎች የሚሰሩት ነገር፣ አሁን አንድ እዛ የፍቅር ማዕድ ግሩፕ ውስጥ ያለ ሰው ፕሮፋይል ፒክቸሩ ይህንን አድርጎታል። ሲጀመር የዩቲዩብ ፓርትነርሺፕ ፕሮግራም ሰርቲፊኬቱ እንደዚህ አይደለም። ሁለተኛ ነገር ደግሞ የዩቲዩብ ፓርትነር መሆን ማለት ማኔታይዝድ ያላችሁ ቻናል አላችሁ ማለት ነው። ሶ ይሄ ነገር ኮምፕሊት ኖንሰንስ ነው። ከሂዱ ወይም ከሂዱ 61 ጋር ምንም ኮኔክሽን የላቸውም ዩቲዩብ። እኔ ኢሜይል ልኬላችኋለሁ፣ ከዛ በኋላ ተደውሎልኝ አንፎርቹኔትሊ ፎን ኮሉን ሪኮርድ አላደረኩትም። ሪኮርድ ባደረገው ጥሩ ነበረ። ሲጀመር የውጭ ቁጥር ነበርና ከማን እንደመጣ ራሱ አላስተዋልኩትም ነበር። ሶ እንደ መዝጋት አንድ የምናገረው ነገር ይሄ ቪዲዮ በደንብ እንዲስፋፋ፣ ብዙ ሰው ጋር እንዲደርስ፣ ብዙ ሰው እንዲጠነቀቅ፣ ብዙ ሰው እነዚህ ስካሞች ተመሳሳይ እንደሆኑ ባይ ዘ ዌይ የፊያስ አባሎች ነበሩ የፍቅር ማዕድን ፕሮሞት ሲያደርጉ የነበረው ቲክቶክ እና ሌላ ሶሻል ሚዲያ ላይ። እሱ ራሱ እንደ ትልቅ ጥንቃቄ ማድረግ አለብኝ የሚያስነሳ ስሜት ሊኖረው ይገባል። ምክንያቱም ምን አድርገው እንደጠፉ ሁላችንም እናውቃለን። እና እንደ መጨረሻ ከመዝጋቴ በፊት አንድ መናገር የምፈልገው ነገር፣ ባለፈው ሳምንት ጊቫዌይ ነበረን። በአሁኑ ቪዲዮ ጊቫዌይ የለም። ጥያቄው የመጀመሪያ የዓለማችን GUI ወይም ግራፊካል ዩዘር ኢንተርፌስ ኦፕሬቲንግ ሲስተም ስሙ ምን ነበረ? ኦፍ ኮርስ ዚሮክስ ነው። ያው እንግዲህ አሸናፊው እዚህ ስክሪን ላይ እንደምታየው ነው። ሶ ETHIO በቴሌግራም ይሄ ዩዘር ኔም @JAYP89 ኮንታክት አድርገኝና ስልክ ቁጥርህን ትሰጠኛለህ እና ይላክልሃል ማለት ነው። የአንድ ሳምንት ያልተገደበ የኢንተርኔት ፓኬጅ አሸንፈሃል። እንኳን አብሮ ደስ አለን። እስከሚቀጥለው መገናኛ ጊዜያችን ሰላም አይለያችሁ።